ጥገኛ አግብቼ እኮ ነው ምኖር ባለቤቴ ነው አጣውቃት አውቃታለሁ አውቃታለሁ አረ ለውጭ ሰውማ አልጋናት ለውስጥ ቀጋ አልጋናት ለውጭ ሰው ደና ሰው ትመስላለች አልተስማማችሁም በምንድን ነው ያልተስማማችሁት መስማማት አለ መስማማት ላይ ማን ደርሶ ገና እኮ ገና ቤት እኮ ደና ዋላችሁ ብዬ አረማመድ ያገባብ ቤት እንዴ ያገባብ አረማመድ ታላማራት እሺ እንካቅመስ ሚስተር አንተን በዱላ በዱላ ባገኘችው እኔ በያዘችው በቃ እንዲህ እህል ሳጣብቅ እህል አብረን እየጎረስን ማድ ቀርቦ እንዲህ ሳጣብቅ አጣባበች አጎራረስ ታላማራት እንካቅመስ አረጋም ደህና ያለኝ ደግሞ